አንግሎች በስንት አይነት መንገድ ይሰየማሉ? ይህንን ጥያቄ በዚህ ቪዲዮ እንመልሳለን። እንግዲህ መልሱ በሶስት አይነት መንገድ አንግሎች ይሰየማሉ። ኦኬ፣ እንግዲህ አንግሎች ማለት ወይም ደግሞ አንግል ማለት የጋራ ነጥብ ያላቸው ሁለት ጨረሮች የሚፈጥሩት የጂኦሜትሪ ምስል እንደሆነ ተመልክተናል። የጋራ ነጥብ ያላቸው ኦኬ ሁለት ጨረሮች የሚፈጥሩት የጂኦሜትሪ ምስል እሱ አንግል በመባል ይጠራል። እዚህ ጋር ይሄ መሃል ላይ ያለው ይሄ አንግል በመባል ይጠራል። ስለዚህ በተለያየ አጋጣሚ የተለያየ የጂኦሜትሪ መጻፍት ላይ ወይም የተለያየ መምህራን ሲያስተምሩ ግር እንዳይላችሁ አንግሎች በተለያየ መንገድ እንደሚሰየሙ ማወቅ ይኖርባችኋል ማለት ነው። እንግዲህ አንግሎች በስንት አይነት መንገድ ይሰየማሉ? በሶስት አይነት መንገድ ይሰየማሉ። የመጀመሪያውን سنመለከት የአንግሉን ጠርዝ በመጠቀም አንግሎች ይሰየማሉ። እሺ፣ አሁን አንድ አንግል ሰርተን እዚህ ጋር ለማየት እንሞክር። የአንግሉን ጠርዝ በመጠቀም ወይም ደግሞ ይሄን ጠርዝ የአንግሉን ጠርዝ በመጠቀም አንግሎች ይሰየማሉ። ይሄ ለምሳሌ አንግል ለ ይባላል ማለት ነው። ሁለተኛው ደግሞ በአንግሉ ጎን ላይ የሚገኙ ሁለት ነጥቦችን በመጠቀም አንግሎች ይሰየማሉ። ይሄንን ሐሳብ ደግሞ ይበለጠ ግልጽ እናርገው። በአንግሉ ጎን ላይ ያሉ ሁለት ነጥቦችን በመጠቀም ሀ ለ መ። አሁን ይሄ ምን ተብሎ ሊሰየም ይችላል? ኦኬ፣ ይሄ ጨረር ነው፣ ምንም ፍጻሜ የለውም። አንግል ሀ ለ መ ወይም አንግል መ ለ ሀ ተብሎ ሊሰየም ይችላል ማለት ነው። የሶስተኛው ደግሞ ከአንግሉ ጠርዝ ውስጥ በኩል ፊደል ወይም ቁጥር በመጻፍ አንግሎች ይሰየማሉ። ኦኬ፣ አንግል ልሳል። ኦኬ፣ ከአንግሉ ውስጥ ለምሳሌ እዚህ ጋር 3 ቁጥር ብጽፍ ኦኬ አንግል 3 ብዬ ልሰይመው ይችላል ወይም አንግል 3 ብዬ ልሰይመው ይችላል ማለት ነው። ስለዚህ አንግሎች በሶስት አይነት መንገድ ይሰየማሉ። አንድ የምትሞክሩት ጥያቄ ለማስቀመጥ ልሞክር። ይሄንን አንግል በሁለት አይነት መንገድ ሰይሙ የሚል ጥያቄ ቢመጣ ኦኬ ለምሳሌ ሀ ለ መ ኦኬ በሁለት አይነት መንገድ ሰይሙ የሚባል ጥያቄ ቢመጣ ጥያቄውን እዚህ ጋር ወይም ቪዲዮውን ጥያቄውን ለመሞከር ቪዲዮውን እዚህ ጋር ቆማችሁ መሞከር ትችላላችሁ። ምን ማለት ትችላላችሁ? የመጀመሪያው መንገድ በመጠቀም አንግል ለ ማለት ትችላላችሁ። አንደኛው መንገድ ያ ማለት የአንግሉን ጠርዝ በመጠቀም ማለት ነው። በጎኑ በአንግሉ ጎኖቹ ላይ ያሉ ነጥቦችን በመጠቀም ደግሞ መሞከር ትችላላችሁ። ምን ማለት ትችላላችሁ? አንግል ሀ ለ መ ወይም ደግሞ አንግል መ ለ ሀ ብላችሁ መሞከር ትችላላችሁ። አንግሎች በስንት አይነት መንገድ ይሰየማሉ የሚለውን ጥያቄ የመለስንበት ቪዲዮ ይህን ይመስል ነበር። በሌላ ክላስ ከማገኛችሁ ደህና ሁኑ። ቻው።